የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን የኮሮና ቫይረስ ለመከላከል የወጣውን ያስቸኳይ ጊዜ አዋጅ መሰረት በማድረግ ባደረገው ቁጥጥር ህዝብ በስፋት በሚገኝባቸው ቦታዎች ላይ ይህንኑ የአፍና አፍንጫ መሸፈኛ ጭንብል ሳይጠቀሙ በተገኙና ርቀታቸውን ባልጠበቁ 1305 ሰዎች ላይ እርምጃ መውሰዱን ገልጿል። በብዛት ህዝብ በሚንቀሳቀስባቸው 23 ስፍራዎች ትላንት ባደረገው ቅኝት 990 ወንዶችና 315 ሴቶችን በቁጥጥር ስር መዋሉን ነው ፖሊስ ያስታወቀው። መሳለሚያ፣ እህል በረንዳ፣ አውቶቡስ ተራ፣ ሰባተኛ፣ ጃን ሜዳ፣ አትክልት ተራ፣ አዲሱ ገበያ፣ ካሳንቺስ፣ ሽሮ ሜዳ፣ ፒያሳ፣ ጊዮርጊስ አካባቢዎች ቁጥጥር የተደረገባቸው የአዲስ አበባ ከተማ ስፍራዎች ናቸው። መንግስትና የሚመለከታቸው አካላት ህብረተሰቡ ራሱንና ቤተሰቡን ከኮሮና ቫይረስ እንዲጠብቅ የግንዛቤ ማስጨበጫ ልዩ ስራዎችን ትኩረት ሰጥቶ ቢሰሩም በርካታ ሰዎች ለጉዳዩ ተገቢ ትኩረት ሳይሰጡ በአስቸኳይ ጊዜ አዋጁ የተደነገገውን የፊት መሸፈኛ የመጠቀምና ርቀትን የመጠበቅ ግዴታ በመተላለፍ ግብይት ሲፈጽሙና ሲንቀሳቀሱ የሚስተዋል በመሆኑ በቫይረሱ እየደረሰ ያለውን ጉዳት ለመከላከል እንዲረዳና በተለይም ደግሞ ለማህበረሰቡ ጥቅም ሲባል አዋጁን መሰረት ያደረገን እርምጃ ፖሊስ ለመውሰድ መገደድ ነው የተጠቆመው። አስቸኳይ ጊዜ አዋጅ አንዱ ለፖሊስ የተሰጠው ኃላፊነት አስቸኳይ ጊዜ አዋጁን በአስገዳጅነት እንዲያስፈጽም ለፖሊስ ኃላፊነት ሰጥቷል። ለሁሉም የጸጥታ ኃይል ኃላፊነት ተሰጥቷል። የዚህ ስራ አካል ነው ዛሬ የጀመርነውና ሰዎች ይህን ባለማድረጋቸው እንደሚያስጠይቃቸው ጭምር በህግ ያስጠይቃቸዋልና ህግ የማስከበሩ ስራ ዛሬ ጀምረናል። ለነገሩ ከዚህ ዛሬ ብቻ ነው የጀመርነው። በተደጋጋሚ ጊዜ ስንሰራ ቆይተናል። በማስተማርም በተደጋጋሚ ጊዜ ቅስቀሳ ሲደረግ ነበርና እሱ ነገር ብዙ ቦታዎች ላይ ተግባራዊ ሲሆን እያየን አይደለንም። ስለዚህ አስገዳይ ወደሆነ ህግ ማስከበር ስራ እየገባን ያለ ነው። ሰው ፖሊስን ወይ ሌላውን የጸጥታ ኃይል በመፍራት አይደለም። ይሄ በሽታ ሁላችንም ነው የሚያጠፋን። ከተከላከል ማጥፋት እንችላለን፣ መዳን እንችላለን። መዳን የምንችለው ደግሞ በጋራ ነውና በጋራ መከላከል ከቻል ከአደጋው መዳን እንደምንችል ታውቆ ሰው ትብብር ሊያደርግ ይገባል። በየትኛውም ቦታ ላይ ጥንቃቄ ሊደረግ ይገባል። በላ በኩል ከዚህ ጉዳይ ጋር በተያያዘ ደግሞ በቁጥጥር ጊዜ የተያዙት ግለሰቦችም አስተያየታቸውን ሰጥተዋል። ቦርሳዬ ውስጥ ነበረ ማክሱ ትራንስፖርት ላይ የምጠቀመው እኔ እና እዛ የያዙኝ እዛ ነው። ከዛ ወደዚያ በጡኝ ማድረግ እንዳለብን ስንንቀሳቀስ ሁሉም ቦታ ላይ ማለት ነው እና የእኛ ማድረግ ለህብረተሰቡ ጠቀለ ልጆቻችንም ለቤተሰብ ጠቃሚ እንደሆነ ነው። ሁሉም ማንኛውም ሰው ግለሰቡ ቢያደርግ ጥሩ ነው። ለራሱም ለሀገርም ደህንነት ነው። ለራስም ደህንነት ለቤተሰብ ደህንነት ለመጠንቀቅ ለራሳችን ጥንቃቄ ለራሳችን ነው። ለማንም አይደለም። ለሀገር ለወገን እንጠቅማለን እንጂ አንጎዳው። ህግን መከበር አለበት እና ደግሞ የራስ ጥንቃቄ ሲባል አድርጎ የተባለው ነገር ባለሙያዎች የሚሉን ነገር መስማት የቫይረሱ አስከፊነትና አሳሳቢነት ህብረተሰቡ የንግድ ተቋማት ባለቤቶችና ሰራተኞች ተገንዝበው ኃላፊነታቸውን በአግባቡ እንዲወጡ የአዲስ አበባ ፖሊስ ኮሚሽን አሳስቧል። ይህንን መረጃ የሚያደርሰን የአዲስ አበባ ፖሊስ ኮሚሽን ነው። እዚሁ ጉዳይ ላይ ቆይታ እናደርጋለን ተመልካቾቻችን። ለመሆኑ በትላንትናው ዕለት መወሰድ የተጀመረው ይኸው እርምጃ ምን አይነት ገጽታ ነበረው የሚለውን ሊያብራሩልን ከአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባልደረባ የሆኑትን ዋና ኢንስፔክተር ማርቆስ ታደሰን እዚህ ስቱዲዮአችን ድረስ እንግዳ አድርገን ጋብዘናቸዋል። ከእሳቸው ጋር ነው ቆይታ የምናደርገው። ኢንስፔክተር ወደ ስቱዲዮአችን እንኳን በደህና መጡ። በጣም አመሰግናለሁ። እንኳን ደህና ቆያችሁ። ጥሩ። ትላንት መውሰድ የተጀመረው እርምጃ እስቲ ምን መልክ ያለው ነው? ቀደም ሲል እንግዲህ በእናንተም በዚህ በተሰጣችሁ መረጃ መሰረት እንዳስተላለፋችሁት በተለያዩ በ23 ቦታዎች ላይ በከተማችን አዲስ አበባ በተመረጡ 23 ቦታዎች ላይ ነው ቁጥጥር ያደረግነው። በቁጥጥሩ የታዩ በአንዳንድ ግለሰቦች ላይ የታዩ በጣም ማለት ይሄ የግዴለሽነት ነገሩ በስፋት አለ። ትናንትና በተሰራው ስራ ይሄ ማክስ ይዘዋል፣ ግን ኪሳቸው ውስጥ አድርገው ለምን አታደርጉም ሲባሉ ባሶስት ወይንም ደግሞ ትራንስፖርት መያዣ ውስጥ ካልሆነ በስተቀር ለምን እናደርጋለን? ግን እዛው ግርግር ያለበት ቦታ ሰልፍ ላይ ነው ያሉት። በጣም በርካታ ሰዎች በተሰበሰቡበት ቦታ ላይ ሆነው ያን ለማድረግ ፈቃደኛ ያልሆኑ በጣም በርካታ ሰዎችም አጋጥመውናል። በጣም በዚህ ጉዳይ ላይ ብዙ ስራዎች መስራት እንዳለብን የሚያየንበት ነው። ግለሰቦቹን ይዘን ቁጥጥር ካደረግን በኋላ ይዘን ሰፋ ባሉ ትምህርት ቤቶች አካባቢ ለማዋየትና ግንዛቤ ለመስጠት ጥረት አድርገናል። አንዳንዶቹ የሚያነሷቸው ጥያቄዎች እንደዚህ ከተማ ላይ የሉም እንዴ ብለህ እንድታስቡ የሚያደርግህ ነው ማለት ለጉዳዩ ያላቸው ግንዛቤ በጣም የወረደ መሆኑን
ያየንበት ነው። በተቻለ አቅም እንግዲህ በርግጥ የአዲስ አበባ ፖሊስ ኮሚሽን በተለያዩ ቦታዎች ላይ ካሁን በፊትም ብዙ ስራዎችን እየሰራን ያለ ነው። የከፍተኛ የመንግስት ባለስልጣናት ሳይቀሩ በትራፊክ ፖሊስ አባሎቻችን ተሽከርካሪዎች በመሆን በድምጽ ማጉያ ግንዛቤ ሲሰጥ ቆይቷል። ታዋቂ ሰዎች፣ አርቲስቶች እንደዚህ የመሳሰሉ እኛም ጭምር በሚዲያችን ብዙ ስራዎች ሰርተናል። ግን አሁንም ግንዛቤ መስጠት እንዳለብን የሚያሳዩ ነገሮች ናቸው ትናንት ከተያዙት ውስጥ። ብዙዎቹን እንግዲህ ከመከርን በኋላ ያው ወደ ቤታቸው ለመሸኘት ነው የተገደድ ነው። ግን ቀጣይነት ያለው ጠንከር ያለ ቀጣይነት ያለው እርምጃ ይቀጥላል ማለት ነው። በተለያዩ ቦታዎች ላይ ከሰዓት በኋላም እርምጃዎቹ ነበሩ። በነገራችን ላይ ዛሬም ይቀጥላል። ከዚህ በኋላ እንግዲህ ቀጣይነትና ተከታታይነት ባለው መልኩ ቁጥጥሩ ይቀጥላል ማለት ነው። የዛሬውን በተለየ መልኩ እንመለከተዋለን። እስቲ ዓለም አቀፍ ተሞክሮዎችን ብዙ ነገሮችን ያሳዩናል። እኛም በተለያየ ጊዜ ለተመልካቾቻችን እናስመለክታለን እና እናንተ በስፍራው በዘርፉ ስትንቀሳቀሱ ሌሎች ህግ የማስከበር ስራዎችን አድርጎ የመውሰድ አዝማሚያዎች አሉ። በህብረተሰቡ ዘንድ ስነ ልቦናው ምን ይመስላል? አሁን ትናንትና በተደረገው ቁጥጥር ብቻም ሳይሆን በተለያዩ ቦታዎች ላይ እንግዲህ በጣም በርካታው ሰው ቤቱ እንዳለ ይታወቃል። ወጣቶቻችንም ሰፈር አካባቢ ነው ያሉት። ቤት ውስጥ እንዲሆኑ የተደረገበት መሰረታዊ ምክንያት ረፍት እንዲያገኙ አይደለም፣ እውነት ለመናገር ራሳቸውን እንዲጠብቁ ነው። ከንክኪ ከአካላዊ ቅርርብ ራሳቸውን እንዲጠብቁ ነው። ግን የጸጥታ አካሎች የፖሊስ አባላትና ሌሎችም የጸጥታ አካላት በየሰፈሩ ፓትሮል ሲያደርጉ የሚያዩት ነገር በጣም የሚያሳዝን እውነት ለመናገር። አሁንም አንዳንድ ወጣቶች ሰብሰብ ብለው አፍላፍ ገጥመው ካርታ ሲጫወቱ የሚታይበት አጋጣሚ አለ። ተሰብስበው ጫት የሚቁሙበት አጋጣሚ አለ። ለዚህ ለአካላዊ ንክኪ ለመቀራረብ ሁኔታዎች የሚፈጥሩ ነገሮችን ሲያደርጉ እናያለን። ይሄ ነገር ከራስ አልፎ ቤተሰብንም የሚጎዳ ነገር መሆኑ በተደጋጋሚ የተገለጸ እያለ የትራፊክ የፖሊስ አባሎቻችንን ሲያዩ መጡ መጡ ብሎ ዞር ዞር ማለት ነገር ደግሞ ፖሊስ ደግሞ ዞር ሲል ደግሞ አንድ ላይ የመሆን ነገር ይሄ በስፋት መሰራት ያለበት ነገር ይመስለኛል። በብዙ ቦታዎች ላይ የምናያቸው ችግሮች ተመሳሳይነት ያላቸው ናቸው። እንግዲህ በተለያዩ አማራጮች ግንዛቤ የተሰጠ ስለሆነ ይህን ግምት ውስጥ አስገብተው ጥንቃቄ ቢያደርጉ የሚል ጥሩ። እስቲ አንድ ሌላ ጉዳይ ደግሞ እናክል ተመልካቾቻችን። በትላንትናው ዕለት መውሰድ የተጀመረው እርምጃ ምን ይመስላል በሚለው ላይ ነው ከኢንስፔክተር ጋር ቆይታ እያደረግን የምንገኘው። መሀል ላይ ባልደረባችንን ወደዚሁ ጉዳይ እንመልስና አስተያየቶችን እንዲሁ ደግሞ ምልከታዎችን የሚያጋራን ይሆናል ማለት ነው። የዛሬ ማለዳው ደግሞ የአዲስ አበባ ነዋሪዎች ቀናቸውን በምን አይነት እንቅስቃሴ ጀመሩ የሚለውን ለመቃኘት ባልደረባችን ይስማው አደራው ነው በመገናኛ አካባቢ ተገኝቶ ይህንን ሊያደርሰን በቀጥታ እየተመለከት ነው የምንገኘው። ይስማው፣ ውስጥ የታዘብከው ነገር ምን ይመስላል? መረጃዎችን ብታደርሰን። አመሰግናለሁ ሶዶ። እንግዲህ እንደሚታወቀው በአዲስ አበባ የተለያዩ አካባቢዎች ላይ የማለዳው እንቅስቃሴ ምን ይመስላል የሚለውን እየተመለከትን ነው ያለ ነው። በተለይም በአዲስ አበባ ከፍተኛ መዳረሻዎች አሏቸውና በተለያዩ አቅጣጫዎች መዳረሻዎችን ያደረጉ የመገናኛ የትራንስፖርት መነሻ አንዱ ነው። እንግዲህ እኛም በዚህ አካባቢ ተገኝተን ያለው እንቅስቃሴ ምን ይመስላል፣ ህብረተሰቡ ወደ ስራ ሰዓቱ ለመገኘት ወይም በስራ ሰዓቱ ላይ ለመገኘት እና እንዲሁም የራሱን ጉዳይ ለማስፈጸም ሲል የትራንስፖርት አገልግሎቱን ለማግኘት ከፍተኛ የሆነ እንቅስቃሴ ነው በዚህ አካባቢ እየተስተዋለ ያለው። ታዲያ በዚህ እንቅስቃሴ ውስጥስ ምን አይነት ጥንቃቄዎች እየተደረጉ ነው? እንደሚታወቀው አሁን ወቅቱ ጥንቃቄ የሚሻ ጉዳይ እስከሆነ ድረስ እነዚህ ጥንቃቄዎችስ በምን አይነት ሁኔታ ላይ ነው ያሉ የሚለውንም አብሬ እየቃኘሁ ነው የነበረው። እዚህ መገናኛ እስከምደርስ ድረስም ከቢሮ አንስቼ በነበሩኝ ጉዞዎች በርካታ ትዝብቶችን እያየሁ ነበረ። እዚህ እስከምደርስ ድረስ የወቅቱ አሁን የኮሮና ቫይረስን የምንከላከልበት ከመኑ ጋር ተያይዞ ህብረተሰቡ የአፍና የአፍንጫ መሸፈኛ ጭንብሎችን መጠቀም አለበት፣ የአካላዊ ርቀቱንም ጠብቆ መንቀሳቀስ ይኖርበታልና ከዚህ ጋር ተያይዞ ምን አይነት እንቅስቃሴዎች ነው ያሉ የሚለው ትዝብቴም እንግዲህ እስካሁን እዚህ እስከምደርስ ድረስ የነበረው እንቅስቃሴ አንዳንዶቹ ጭንብል እየተጠቀሙ ተመልክቻለሁ። አንዳንዶቹ ደግሞ ጭንብሉን አላግባብ በሆነ መንገድ ራሳቸው ላይ ወይም ደግሞ በእጃቸው ይዘውትም ተመልክቻለሁ። ከዚህ ባለፈ የአፍና የአፍንጫ መሸፈኛ ጭንብል ያልተጠቀሙ ሰዎችንም እየታዘብኩ ነው እዚህ የደረስኩት። እዚህ ከደረስኩ በኋላ ግን ከኋላይ እንደምትመለከቱት በርካታ ሰዎች የትራንስፖርት አገልግሎት ለማግኘት እዚህ ሲጨናነቅ ነው የምታዩት። በእርግጥ እዚህ ጋር ያሉ ሰዎች በርካታዎቹ የአፍና የአፍንጫ መሸፈኛ ጭንብሎችን እየተጠቀሙ ነው። ነገር ግን የአካላዊ ርቀት የሚለው ጉዳይ ግን አሁንም ትልቅ ትኩረት የሚሻ ጉዳይ ነው። በተለይም ሰልፋቸው ተራርቀው ከጠበቁና ተራቸው ከደረሰ በኋላ ወደ ትራንስፖርቱ አገልግሎት ለመግባት ሲሉ ከፍተኛ የሆነ መገፋፋትን አስተውያለሁኝ። ከዚህ ባለፈ ግን የሰው ቁጥር አሁንም እዚህ መገናኛ አካባቢ ያለው በጣም በሚገርም ሁኔታ ከፍተኛ የሆነ እንቅስቃሴ ነው ስታዘብ የነበረው። ከዚህ ጋር ተያይዞ ደግሞ እንግዲህ ስቱዲያችን እንግዳሉ ከአዲስ አበባ ፖሊስ ኮሚሽን ዋና ሳጅን
ማርቆስ ታደሳሉ። እሳቸው ደግሞ በዚህ ጉዳይ ላይ ህብረተሰቡ ጥንቃቄ እንዲያደርግ ከማድረግ አንጻር ምን አይነት ስራዎች እየተሰሩ ነው የሚለውን እንግዲህ ወደ እናንተ ወደ ተመልካቾች የሚያደርሱ ይሆናል። በእኔ በኩል የነበሩት መረጃዎች እንዲህ መስላሉ። ሶዶ እንግዲህ ባልረባችንም እንዳደረሰን መረጃ እኛም በቴሌቪዥን ስክሪን ለመመልከት እንደቻልነው ተመልካቾቻችንም መታዘብ እንደቻሉት ለአብነት ያህል መገናኛን አነሳን እንጂ አዲስ አበባ አብዛኛዎቹ የህዝብ ቦታዎች እንደዚህ አይነት የጧት ድባብ እንዳላቸው መገመት ይቻላል። እንደ ሜክሲኮ ጦር ኃይሎች ያሉ ስፍራዎችንም መመልከት ይቻላልና ዛሬ ሲሄ ትላንት መወሰድ የተጀመረው እርምጃ በእንደዚህ አይነት ሁኔታ ላይ ከሆነ የመጥበቅ ሁኔታው ምን ይመስላል የሚለውን ደግሞ እስቲ እርምጃዎቹን ጠበቅ ባለ ሁኔታ እንቀጥልበታለን። ጎን ለጎን በነገራችን ላይ ትናንትና ጃን ሜዳ በነበረው ቁጥጥር ስነ ስርዓት ላይ እኔ ራሴ ተገኝቼ ነበረ። በዚህ በኩል የትራፊክ ፖሊስ አባሎቻችን ግንዛቤውን እየሰጡ እባካችሁ እያሉ እየለመኑ፣ በዛ በኩል ደግሞ የፖሊስ አባሎቻችን ሰዎቹን እየያዙ ይወስዱ ነበርና ተመሳሳይ የሆነ ስራ ነው የሚሰራው። ከዚህ በኋላ ከአሁን በፊትም በሰራናቸው ስራዎች በተደጋጋሚ በነገራችን ላይ በተደጋጋሚ በዚህ ጉዳይ ውስጥ የሚገኙ ወጣቶች አጋጥመውናል። ዛሬ ተይዘው ዛሬ ምክር ተሰጥቷቸው ነገ እዛው ችግር ውስጥ የሚገቡ ወጣቶች ያጋጥሙናል። እንግዲህ እነዚህን የምናደርገው ምንድን ነው? ከአስቸኳይ ጊዜ አዋጁ ጋር በተገናኘ ጠበቅ ያለ ምርመራዊ ወደ ማጣራቱ ነው የምንሄደው። እንግዲህ በጣም ለህብረተሰቡም ደህንነት እጅግ በጣም አደገኛ መሆኑ ይታወቃልና ይህን ግምት ውስጥ በማስገባ መልኩ ጠበቅ ያለ እርምጃ ነው የምንወስደው። አሁን ትናንትና የተደረገው ምንድን ነው? ሰብሰብ አድርገን ኦሪንቴሽን ሰጥተናል፣ ግንዛቤ ሰጥተናል፣ ጥንቃቄ እንዲያደርጉ ነግረናቸዋል። በጣም በርካታዎቹ ወደ የቤታቸው እንዲሄዱ አድርገናል። ከዚህ በኋላ ግን የሚወሰደው እርምጃ ጠንከር እያለ የሚሄድ ነው ማለት ነው። የፖሊስ አባሎቻችንም ምርመራው እስከ ማጣራት ድረስ ልንሄድ የምንችልበት ሁኔታ አለ። ስለዚህ ህብረተሰቡ እንግዲህ ይህን ግምት ውስጥ በማስገባት በተለይ ሰዎች በብዛት በሚበዙባቸው ቦታዎች ላይ ይሄ የአፍና የአፍንጫ መሸፈኛ ጭንብል ማድረግ ይጠበቅባቸዋል። ትራንስፖርት በሚገቡበት ቦታ ላይ ከቤታቸው ሲወጡ ይሄን ነገር ልክ እንደ መደበኛ አንዳንድ ሰው ከቤቱ ሲወጣ ክራባት አይረሳም አይደለም? ልክ እንደሱ ነው ማሰብ ያለብን። ትራንስፖርት ውስጥ ወይንም ደግሞ አሽከርካሪ ከሆንክ መኪና ላይ ቁጭ ስትል ራስ እጅህ ለምዷል፣ ቤልት እጅህ ራሱ ገና እንደገባ ስለለመድክ ይገባል። እንደዚህ አይነት ነገር እንዲመጣ ነው የምንፈልገው እኛ። ስለዚህ ህዝቡ ለምዶ ራሱንም ሌሎችንም ከዚህ በጣም አስከፊ ከሆነ የኮሮና ቫይረስ ወረርሽኝ እንዲከላከል ያለ የሌላ አቅማችንን ተጠቅመን በኮሚሽናችን ደረጃ ብዙ ስራዎች እየሰራን ያለ ነው፣ አጠናክረን እንቀጥላለን ማለት ነው። መልካም እንግዲህ በመጨረሻ እዚህ ስቱዲዮ ስለመጡ ደግሞ እናንተን የተመለከተ ጉዳይ እናንሳ። የአዲስ አበባ ፖሊስ ኮሚሽን ትልቅ ተቋም ነው፣ ህብረተሰቡን የሚጠብቅም ተቋም ነው እና ቫይረሱን ለመከላከል ብሎም ደግሞ ራሱን እና አባላቱን ለመጠበቅ እያደረገ ያለው ዝግጅትስ ምን ይመስላል? በጣም ሰፊ ስራዎች ነው እየተሰሩ ያሉት። በዚህ ለአዲስ አበባ ፖሊስ ኮሚሽን በመስሪያ ቤታችን ደረጃ እንግዲህ በሶስት አይነት መልኩ ማየት እንችላለን። አንዱ ለራሱ ለአባላቱ ነው፣ ለአመራሩ ግንዛቤ ማስጨበጡ ስራ በሽታው አዲስ ከመሆኑ ጋር በተገናኘ ማለት ነው። ራሱን እንዲጠብቅ በጣም ከፍተኛ ስራዎች ተሰርቷል። በአስሩም ክፍለ ከተማ ማለት በሚቻል ደረጃ አባሉ ራሱን እንዲጠብቅ ጥንቃቄ እንዲያደርግ፣ እንደምታውቀው የፖሊስ ስራ እለት እለት ህዝብ ስር ነው፣ ህዝብ ተንቀሳቃሽ ነው። አዎ። እና ህዝብ ለእንትኑ በጣም የተጋለጠ ነው ለበሽታው። ስለዚህ የበሽታውን አስከፊነት በመግለጽ ራሳቸውን እንዲጠብቁ ከፍተኛ ጥረት ተደርጓል። ከዚህ ባሻገር መደበኛ የወንጀል መከላከል ስራችንን እና የትራፊክ አደጋ መከላከል ስራችንን በማስተናበሩም ዙሪያ ላይ ትራፊክ ፖሊስ አባሎቻችን ወንጃ ፈቃድ በመስጠት በመቀበል ዙሪያ ላይ፣ ፊሽካ በመንፋት በማለት ዙሪያ ላይ ጥንቃቄ እንዲያደርጉ የተሰሩ ስራዎች አሉ። መደበኛ ስራዎቻችን ደግሞ ይህን ነገር እንደ መልካም አጋጣሚ በመጠቀም ገንዘባቸውን ከፍ ለማድረግ ወይም ሀብታቸውን ለመጨመር እንቅስቃሴ የሚያደርጉ አንዳንድ ግለሰቦች ላይ ከፍተኛ ቁጥጥር አድርገን ያስቀጣናቸውም አሉ። ይሄ ነገር ተጠናክሮ ቀጥሏል። ከዚህ ባሻገር እየሰራን ያለነው ምንድነው? ይሄ ድጋፍ በየአካባቢያችን በማህበረሰብ አቀፍ የፖሊስ አገልግሎት የማስተባበር ስራ እየሰራን ድጋፍ ለሚያስፈልጋቸው ወገኖቻችን በየቦታው እለታዊ ነገር ፍጆታቸውንም እንዲያገኙ ጥረት እየተደረገ ያለበት ሁኔታ አለ። ይሄን አጠናክረን ነው የምንቀጥለው ማለት ነው። መልካም። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ባልደረባ ኢንስፔክተር ማርቆስ ደስታ በማለዳ ጊዜዎትን ሰጥተውን እዚህ ስቱዲዮ ድረስ መጥተውም በወቅታዊ ጉዳዮች ላይ የጋራ ጊዜ ስለነበረ ማብራሪያ ስለሰጡን በተመልካቾች ስም ከልብ አመሰግናለሁ። መልካም ቀን ይኑልዎት። በጣም አመሰግናለሁ።